የሲዳማና ተጎራብተው የሚኖሩት የምስራቅ ጉጂ አካባቢ ህዝቦች ለዘመናት በተለያዩ ማህበራዊ መስተጋብሮች ተቆራኝተው የኖሩ ወንድማማች ህዝቦች ናቸው። ታዲያ በህዝቦቹ መካከል ቁርሾ ለመፍጠር አንዳንድ አካላት ሲንቀሳቀሱና አልፎ አልፎም ሁከት ይፈጥሩ እንደነበር በመድረኩ ተነስቷል። የሁለቱ አካባቢ ህዝቦችና የሚመለከታቸው አካላት በቅንጅት መስራት በመጀመራቸው ቀስ በቀስ ችግሩን መፍታት ችለዋል። በውይይት መድረኩ ላይ የተገኙት የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ መንግስቱ ያለፈው ስርዓት ከፋፋይ በመሆኑ ወንድማማች ህዝቦች ተከፋፍለው ሲኖሩ ቆይተዋል ብለዋል። በውስጣችን ተሰግስገው ችግር የሚፈጥሩ አካላትን በመለየት ለህግ ማቅረብ አለብን ሲሉም አሳስበዋል። ኦሮሞ ሳይሆን በኦሮሞ ውስጥ ሆኖ፣ ሲዳማ ሳይሆን በሲዳማ ውስጥ ቁጭ ብሎ በገንዘብ ተደልሎ የሚሰራ ኃይል አለ በየቦታ ይሄ የተረጋገጠ። ይሄንን ማክሸፍ ምንችለው ማቀጨጭ ምንችለው በጋራ ስንቆምና በአንድነት ስንቆም ብቻ ነው። የሲዳማ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊና የግጭት መከላከልና ፍታ ዘርፍ ኃላፊ አቶ አማኑኤል መንግስቱ ለዲሞክራሲ ግንባታ ሰላም አስፈላጊ ነው፣ ሁሉም የህብረተሰብ ክፍልም ለሰላም ዘብ መቆም አለበት ብለዋል። አክለውም ከፊታችን ምርጫ እንደመኖሩ ባለድርሻ አካላት ችግር ሊፈጥሩ የሚችሉ ሁኔታዎች እንዳይከሰቱ ጥንቃቄ ማድረግ ያስፈልጋል ሲሉም አሳስበዋል። ምርጫው ፍትሐዊ፣ ሰላማዊ፣ ዴሞክራሲያዊ ሆኖ እንዲጠናቀቅ ሰላም ወሳኝ ነው። ስለሆነም ምርጫው በሰላም እንዲጠናቀቅ ሁላችን የበኩላችንን እንድናደርግ በድጋሚ አደራ ማለት እፈልጋለሁ። በውይይት መድረኩ የተገኙት የምስራቅ ጉጂ ዞን አስተዳደርና ጸጥታ መምሪያ ኃላፊ አቶ ወልደ ዱጎ በበኩላቸው ከዚህ ቀደም እንዲህ አይነት መድረኮች ይዘጋጁ የነበሩት ችግር ሲፈጠር ብቻ ነው ብለው መሰል ውይይቶችን ማድረግ ወቅታዊ መሆን እንደሌለባቸው አንስተዋል። በእግዚአብሔር ፍቃድም በመንግስት ትግልም ያ ሁሉ አልፎ ዛሬ ለመልካም ለሰላም አብረን እንድንወያይ ደርሰናል። የውይይት መድረኩ ተሳታፊዎች በበኩላቸው መሰል የህዝብ ለህዝብ መድረኮች አንድነትንና ትስስርን ያጠናክራሉ ሲሉም ተናግረዋል። በሁለቱ ህዝቦች መካከል ሁከትን የሚፈጥሩ አካላትንም በጋራ መከላከል አለብንም ብለዋል። በሁለቱ ህዝቦች ዘንድ ዘላቂ ሰላምን በማስፈን የልማት ስራዎች ተጠቃሚነትን ለማረጋገጥ ታልመው በተደረገው የውይይት መድረክ የሁለቱም አካባቢዎች ወረዳዎች የሰላምና የጸጥታ ስራ አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል።